የጉዳ ጌዞን ዋና አስተዳዳሪ አቶ መሐመድ ጀማል በዚህ ወቅት እንደገለጹት በዞኑ አርሶ አደሩን ተጠቃሚ ለማድረግ ሰብልን ደኩታ ገጠም እንዲለማ በማድረግ ምርትና ምርታማነትን ለማሳደግ እየተሰራ ይገኛል አርሶ አደሩ ከዝናብ ጥገኝነት ተላቆ በመስኖ እንዲያለማም በዞኑ ትላልቅ የመስኖ ፕሮጀክቶች በመቀንባት ላይ እንደሚገኙ ና በቀጣይም በዞኑ ክምርጥ ዘር ና ከአፈር ማዳበሪያ አቅርቦት ጋር ተያይዘ ያሉ ችግሮችን ለመፍታት እየተሰራ ነው ያሉት በተለያየ ጊዜ የተዘሩ የጤፍ ዝርያዎች እናያየ ነው ና ይህም በተሻለ በቀጣይ በለጠ እያሻሻሉ መሄድ እንደሚጠይቅ ነው ስለዚህ ከግባት አቅርቦት በጊዜ ከማትነት አንጻር ያለ ውስንነት በደንብ እንሰራለን ከዝናብ ተላቁ ደግሞ ሁለት ሶስት እንዲያምርቱ ለማስቻል በመስኖም ሁለት ሶስት የሚሰራባቸው አካባቢ ዛሬ ያየ ነው እዚህ አካባቢ የመገጭ መስኖ አለ እሱን ወደዚህ ቢደርስ አመት ሁለት ሶስት ማምረት የሚችልባቸው እድሎች ያሉበት ሁኔታ ነው ያለው ና ከምርትና ምርታማነት አንጻር ም የ አሁንም አቅርቦች አቅርቦ ችግርና የሜካናይዜሽን ችግሩ ግን እስካሁን ነው አደሩ ፈተና ሆኖ ነው ያለው እሱን የበለጠ መስራት አለብን አርሶ አደሩ አስመራውን ሰብስበው ቤት እስከሚያስገባ ምርትና ምርታማነትን እንዳይቀንስበት የአረም ቁጥጥርና መሰል ስራዎች አጠናክሮ መቀጥል አለበት ሲሉ መዋና አስተዳዳሪ ወክለዋል አሁንም አርሶ አደሩ ክትትሉ ማጠናከር አለበት ይሄ ተሰብስቦ ጎተራ እስኪገባ ድረስ ዛሬ ያየ ናቸው ውጤታማ ስራዎች እስከ መጨረሻው ክትትል አድርጎ አርሶ አደሩ መጨረስ ላይ የበለጠ መበርታት ይኖርበታል እኛም እሱን አጠናክረን የምንሄድበት ይሆናል የዞኑ ምክትል አስተዳዳሪና የግብርና መምሪ ኃላፊ አቶ አበራ ወንድሙ በበኩላቸው በዞኑ በ2014-15 የምርት ዘመን ከ145,000 ሄክታር በላይ መሬት በዋና ዋና ሰብሎች ለመሸፈን ታቅዶ እስካሁን ባለው ከ 1440 ሄክታር በላይ መሬት በዘር መሸፈኑን አስረድቷል በቀጣይም 150,000 ሄክታር መሬት በሽንብላና በጓያ ለመሸፈን ታቅዶ እየተሰራ ይገኛል ነው ያሉት በዘንድሮ የምርት ዘመን አርሶአደሩ ሰብሉን በኩታ ገጠም እንዲያለማ በተሰራው ስራ በዞኑ ከለማው ሰብል ከ65 በመቶ በላይ በኩታ ገጠም እርሻ ማልማት መቻሉ አስረ ተረድተዋል ጤፍ ደረጃ 38 ሄክታር ነበረ እንደ ዞናችን ያቀድ ነው ይህን ሙሉ በሙሉ መቶ ፐርሰንት ማሳካት የተቻለበት ሁኔታ ነው ያለው ብዙ ናችን ይህም በስምንት ወረዳዎች በአንድ መቶ ሰላሳ አምስት በ በአንድ ሺ ሁለት መቶ አርባ ሰባት ክላስተሮች ብዙ ናችን ሀያ አራት ሺ ሰባት መቶ ሰማኒያ ስምንቱ በኩታ ገጠም መንገድ የተሰራ ነው ቤዞንቻ ወረዳ በጤፍ በኩታ ገጠም የማልማት ዘዴ ከሌሎች አካባቢዎች የተሻለ መሆኑና በወረዳው ቀበሌ ከቀበሌ አስተሳስረው በኩታ ገጠም የአስተራረስ ዘዴ ውጤታማ ተግባራት እያከናወኑ ይገኛሉ ብለዋል ቻ ወረዳ አንዱ ነው ቅድም ያነሳኋቸው ከመቶ ሰላሳ አምስትም ቀበሌዎች የተወሰኑት እዚሁ ቻሀ ውስጥ የሚገኙ ቀበሌዎች ናቸው ከአንድ ሺ ሁለት መቶ አርባ ሰባት ክላስተሮችም እስከ አርባ ስምንት የሚሆኑ ክላስተሮች በቻሀ ወረዳ ውስጥ የሚገኙ የቻሀ የጤፍ ክላስተሮች ናቸው የቻዋራዳውና አስተዳዳሪ አቶ ሙራድ ከድር እንደገለጹት በዘንድሮ የመረርሻ ስንዴ ግብስና ጤፍ ላይ በትኩረት መሰራቱና አማራሩን አርሷደሩን በማስተሳሰር አርሷደሩ ከራስ አልፎ ሌሎችን እንዲመግብ ሰፊ ድጋፍና ክትትል ስራዎች ተሰርቷል። በወረዳው 4194 ሄክታር የጤፍ ማሳ ቤዘር ለመሸፈን ታቅድ ወደ ስራ መግባቱን ገልጸው በዚህም አርሷደሩ በኩታ ገጠም እንዲያለማ በማድረግ ውጤታማ ተማተባራት ተከናው ነው ዞኑ ጠንካራ ድጋፍ ታክሎበት አጎራባች ወረዳዎች በመሄድ ለአርሷደሩ የዩኒቨርሲቲ ግረፈታንበት ሂደት አለ በተለየ መልኩ የአረም ቁጥጥር በተለየ መልኩ የዚህ የትል ጥቃት እንዳይደርስበት ክትትል የማድረጉ ስራ ላይ በተለየ መልኩ ጠጋ ብሎ መንጅ የሚደረገበት ሂደት አለ አቶ ባህሩ ፍቃዱ በወረዳው የዳጋ ቀበሌ ግብርና ባለሙያ ሲሆኑ በቀበሌው 340 ሄክታር መሬት በተለያዩ ሰብሎች በኩታ ገጠም መልማቱና አርሶ ውጤታማ እንዲሆን አስፈላጊውን ድጋፍና ክትትል እያደረጉ መሆናቸውን ተዋል የወረዳ ወርሶ አደሮች በሰጡት አስተያየትም ማሳቸው በተለያዩ ሰብሎች በጉታ ገጥም በማልማትና ምርጥ ዘርና የአፈር ማዳበሪያ በአግባቡ መጠቀማቸውን አብረርተዋል